በምግብ ዋስትና አለመረጋጋት ምክንያት በተለያዩ አካባቢዎች በበርካታ የህብረተሰብ ክፍሎች ዘንድ ዘርፈ ብዙ ጉዳቶች እያደረሱ መቆየታቸው ይታወሳል። ከነዚህ መነሻ እነኚህና ሌሎች መሰል ችግሮችን መቅረፍ እንዲያስችል በደቡብ ክልል ከ1.3 ሚሊዮን በላይ የህብረተሰብ ክፍል ተጠቃሚ የሚያደርግ የምግብ ስርዓት ማጠናከሪያ ፕሮግራም የማስጀመሪያ መርሃ ግብር ተከናውኗል። በመርሃ ግብሩ ወቅት መልእክት ያስተላለፉት በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ግብርና ቢሮ ኃላፊ ኡስማን ሱሩር የምግብ ስርዓት ማጠናከሪያ ፕሮግራም የምግብ ዋስትናን ከማረጋጋት ባሻገር ግብርናን ከማዘመን ረገድም የሚኖረው ፋይዳ የጎላ መሆኑን ገልጸው ግብርና የህዝባችን የእድገትና ብልጽግና ተስፋ ነው ብለዋል። ግብርና የህዝባችንና የክልላችን የእድገትና ብልጽግና ተስፋ ነው። ይህ የምግብ ስርዓት ማጠናከሪያ ፕሮግራም ግብርናን በማዘመን ውጤታማነቱን በማሳደግ የግብርና ምርት ማቀነባበሪያ ኢንዱስትሪዎቻችን የግብርና ምርቶችን ግብዓቶችን በብዛት በጥራት በማግኘት ውጤታማነታቸውን ከፍ ማድረግ ይጠበቃል። ግብርናችንን በማዘመን የምግብ ዋስትናችን ከማረጋገጥ ባሻገር ሀገራዊ ብልጽግናን ማፋጠን ከሁላችንም ይጠበቃል። ይህን ስራ ለስኬት ማብቃት እንዲቻል ሁሉም ማስፈጻሚ አካላት የሚጠበቅባቸውን ኃላፊነት መወጣት እንደሚገባቸው አቶ ኡስማን አሳስበዋል። ይህን ስራ በተደራጀና በተቀናጀ መንገድ መርቶ ለስኬት ለማብቃት ሁሉም ማስፈጻሚ አካላት የመሪነት ሚና አይተኬ ድርሻ ይኖራልና ሁላችሁም ይህንን የመሪነት ሚናችሁን እንድትጫወቱ በክልሉ ህዝብና መንግስት ስም ታላቅ ጥሪ አቀርባለሁ። በክልሉ የምግብ ስርዓት ማጠናከሪያ ፕሮግራም አስተባባሪ ከድር መሐመድ ለቀጣዮቹ 7 አመታት ተግባራዊ በሚደረገው ፕሮግራም ከ1.3 ሚሊዮን በላይ የህብረተሰብ ክፍል ተጠቃሚ ይሆናል ብለዋል። በዚህ ፕሮግራም አጠቃላይ በ7 አመት 3.69 ቢሊዮን በጀት ተይዞለት የምግብ ዋስትና ችግር የነበረባቸውን አርሶ አደሮች ከዚህ ከተጋላጭነት ለእነሱ ለማላቀቅ የሚሰሩ ስራዎች ናቸው እና በዚህ ስራ የ7 አመት ቆይታ ነው ያለው በክልላችን። አሁንም በ5 ዞን እንደዚሁ ደግሞ በ17 ወረዳ 441 ቀበሌዎችን ያካተተና 1.39 ሚሊዮን ህብረተሰብ ተጠቃሚ የሚያደርግ ነው። የምግብ ስርዓት ማጠናከሪያ ፕሮግራም ቀጣይ የትግበራ ወቅት ዋና ዋና አላማዎች ምን እንደሚመስሉ አብራርተዋል። ምግብ ማጠናከሪያ ፕሮግራም አላማዎች አሉት። በዋናነት በተለይ የምግብ እጥረት የምግብ ዋስትና ችግር ያለባቸውን አርሶ አደሮች የተሻሻሉ የግብርና ዘዴዎችን ምርታማነታቸውን እንዲጨምሩ በማድረግና ለገበያ ጭምር እንዲያመርቱ በማድረግ የምግብ ዋስትና ችግራቸውን እንዲቀርፉ የማድረግ ተወዳዳሪ እንዲሆኑ የማድረግ ምርትን ለገበያም የሚቀርብበትና በዋናነት ደግሞ ከዚህ ቀደም ተጋላጭ የነበሩ የምግብ ዋስትና ችግር የነበረባቸውን አርሶ አደሮች ከዚህ ከተጋላጭነት ለእነሱ ለማላቀቅ የሚሰሩ ስራዎች ናቸው። ፕሮግራሙ በደቡብ ክልል ደረጃ በ5 ዞኖች በ17 ወረዳዎችና በ441 ቀበሌዎች የሚተገበር ነው ተብሏል።